ይህ ሰፋ ያለ ነው። ባለ 3 መኝታ ክፍል ነው። ሁለተኛው ወለል ላይ የሚገኝ ነው። መገኛው ስፍራው ደግሞ እጅግ ማራኪ ስፍራ ላይ ከአስፓልት ያለው ርቀት እጅግ ቅርብ የሚባል ላይ ነው። ወደ ውስጥ እንደዚህ ስትመለከቱት ኮሪደር ስፔሱ የ3 መኝታ ክፍሎች፣ 2 ንጽህና መጠበቂያ፣ 1 ላውንደሪ እና ሳሎን አለው። እንዲሁም በረንዳ አለው መናፈስ የሚያስችል። ሁለተኛ ወለል ላይ ነው። ሊፍት ያለው ነው። ቆንጆ ስፍራ። ሳሎኑ ነው የገባ ነው። ሳሎኑ እንግዲህ የምትመለከቱት ነው የሚመስለው። ወለሉ ጥርት ያለ ነው። ሲሊንጉ የምትመለከቱት ከፍታው በጣም ቆንጆ ነው። በፊት ለፊት በኩል የምትመለከቱት ደግሞ ወደ በረንዳ ወጥታችሁ ልትናፈሱበት የሚያስችል ክፍት ስፔስ ያለው ነው። በረንዳውም ሰፋ ያለ ነው። የምትመለከቱት እንግዳ ማረፊያ ነው። እንግዲህ ከየትኛውም ሀገር ሆናችሁ ልረፍ ብላችሁ ካሰባችሁ፣ 3 ፋሚሊዎች ከሆናችሁ፣ ባልና ሚስት ወይም 2 ልጆች አንድ ላይ ከሆናችሁ እዚህ ውስጥ ቆንጆ ጊዜ ልታሳልፉበት የሚያስችል በምርጥ ዋጋ የራሳችሁ በኪራይ አድርጋችሁ ልትቆዩበት የሚያስችል ነው። በጣም ምርጥ ስፍራ ግሎባል አካባቢ ነው የሚገኙት። የምትመለከቱት ነፋሻማ የሆነ ስፍራ በጣም ለእይታ ማራኪ የሆነ ከባቢ ላይ የሚገኝ ነው። እናንተ እንግዲህ እያንዳንዱን ትጎበኙት አላችሁ። ሳሎን የተመለከት ነው። ማስተር መኝታ ክፍሉ የራሱ ንጽህና መጠበቂያ በውስጡ ያለው ነው። ኪችኑ እጅግ በጣም ቆንጆ ሆኖ የተገጠመ ነው። ከሳከሩ ውጪ ወይም ደግሞ ምግብ ሽታውን ከሚስበው ውጪ ቬንትሌት የሚያደርግ አየር አለ። አየር ወደ ውስጥ ሲገባ ምንም አይነት ሽታ አያፍንምና ጥሩ የሆነ ተፈጥሯዊ የሆነ ቬንትሌሽንም አለው። ይሄ ወደ ውስጥ ዘለግ ብለን ስንገባ ልብሳችሁን ልታጥቡበት የሚያስችል ማሽን ያለው ማጠቢያ ክፍል አለ። አይረን ልታደርጉበት ትችላላችሁ። እጅግ ቆንጆ የሆነ ቤት ነው። እውነት ለመናገር በጣም ቆንጆ የሆነ ቤት ነው። ይሄን እንግዲህ ተከራይቼ ለወር የራሴ ላርገው ብሎ ካሰብ እንደ ሲዝኑ ነው የሚለካው። አሁን ግን በዚህ ሰዓት የራሳችሁ ለማድረግ ከወደዳችሁ በ85,000 ብር የራሳችሁ ማድረግ ትችላላችሁ። በ85,000 ብር ተከራይታችሁ የራሳችሁ ማድረግ ትችላላችሁ። ወደ ኪችኑ ነው የገባ ነው። ኪችኑን አንድ ላይ ትጎበኙታላችሁ። ውበት ያለው ኪችን ነው እንዳልኳችሁ፣ የናቹራል ላይቱም ከዛ በኋላ ደግሞ መስኮቱን ስከፍቱት ንፋስ በደንብ የሚዘዋወርበት ነው። ይህ ከወደዳችሁ በስልካችን እንድታገኙ እንጋብዛችኋለን። ሙሉ እንድጎበኙትም በዚሁ ጋበዝኳችሁ። እኔ በዚሁ ሰናብታችኋለሁ። እናንተ እስከ መጨረሻ ቪዲዮ እንድትመለከቱት ግብዣዬ ነው። ከወደዳችሁ ያለ ልፋት የምትፈልጉት በቪዲዮ ያያችሁት በጠቅላላ በአካል የምታገኙት እንደሆነ እሙን ስለሆነ ሰላማችሁ ከእናንተ ጋር ይሁን። ጎብኙት። Thank you.